እንዴት ናችሁ ተማሪዎች? ዛሬ ደግሞ ያው በፈተና ሰዓት የሚያጋጥሙ ጭንቀቶችን፣ ፍርሃቶችን፣ ውጥረቶችን እንዴት መቀነስ እንዳለብን የተወሰኑ ነጥቦች እዛ ላይ ምልክቶቹስ ምንድናቸው? ምን ብናረግ ደግሞ ከነዚህ ነገሮች ልንወጣ እንችላለን የሚሉትን የተወሰኑ የመፍትሄ አቅጣጫዎች ጠቁማችኋለሁ። ብዙ ጊዜ ያው ፈተና ሲደርስ በፈተና ሰዓት ከፈተናውን በፊት የፈተናው ቀን ከፈተና በኋላ ብዙ ጊዜ በውጥረት እንያዛለን። አእምሯችን በጣም በብዙ ነገር ኦብሰስድ ይሆናል እና ብዙ ተማሪዎች ይስሜት ይስማቸዋል ወይንም ይሄንን ቴስት አንግዛይቲ እንለዋለን። በተማሪ አገላለጽ ምንድነው የሚባለው? ብዙ ጊዜ ቴንሽን ይሉታል ተማሪዎች። ሃይ ስኩልም ዩኒቨርሲቲ ያሉ ተማሪዎችም ቴንሽን ይሆናሉ እና ቴንሽን መጠን አለው፣ ቴስት አንግዛይቲ መጠን አለው። አንግዛይቲ በራሱ ጥቅምም አለው ማለት የተወሰነ ቴንሽኑ ማኔጅ ማድረግ ከተቻለ ያሰራል፣ ኢነርጂ ይሆናል። ግን ሃይ ቴንሽን በሚሆንበት ሃይ አንግዛይቲ በሚሆንበት ሰዓት ላይ ወደ ሌላ በሽታ ሊቀየሩሉ ይችላል እና ፈተናችንንም በአግባቡ እንዳንሰራ ሊያደርገን ይችላል። ሶ እነዚህ የዚህ የቴስት አንግዛይቲ ምልክቶቹ ምንድን ናቸው? ምንስ ብናደርግ ፈተናችንን በአግባቡ ልንሰራ እንችላለን? ያለውን አንግዛይቲ ወይም ስትረስ ተቋቁመን ፈተናችንን ውጤታማ ሆነን ልንሰራ እንችላለን የሚለውን እስቲ አንዳንድ ነጥቦች አብረን እናያለን። ይህ ቴስት አንግዛይቲ ወይም የስሜት መዋዠቅ ከፈተና በፊት በፈተና ሰዓትና ከፈተና በኋላ ይብን የስሜት መዋዠቅ፣ ስሜትን አንዳንዴ አለመቆጣጠር መቻል፣ ነርቨስ መሆን የተለያዩ ምልክቶች አሉት። እነዚህ ስሜቶች ሲሰሙን ኦር እንዳይሰሙን ምን ማድረግ አለብን የሚለውን አብረን እናያለን። በመጀመሪያ የእነዚህ የቴስት አንግዛይቲ ምልክቶቹ ምንድን ናቸው? እነዚህን የተወሰኑ ነጥቦች ነው በሚቀጥለው ዘረዝርላችኋለሁ። እነዚህ ምልክቶች በማየት ራሳችሁን መገምገም ትችላላችሁ፣ መፈተሽ ትችላላችሁ። የተወሰኑ አንድ ሰባት ምልክቶችን ልጥቀስላችሁ። የመጀመሪያው እነዚህ ምልክቶች ሲምፕተሞች በማየት እስቲ የስ ኦር ኖ ወይንም አጋጥሞኛል አላጋጠመኝም እያላችሁ የራሳችሁን መልስ ስጡ፣ ራሳችሁን ፈትሹ። ከፈተና ቀን ቀደም ብሎ ባሉት ቀናት የእንቅልፍ ማጣት አጋጥሞታል ወይም አላጋጠሙትም? የእንቅልፍ ማጣት አንዱ ምልክት ነው። ሁለተኛው ምልክት የምግብ ፍላጎት ጋር በተገናኘ ሲሆን የአፒታይት ቼንጅ አጋጥሞታል። ይህ ማለት በጣም መመገብም ሊሆን ይችላል ወይንም የመመገብ ፍላጎትም ማጣት ሊሆን ይችላል። ይህ ምልክት አለ ወይስ የለም? ፈተናውን እየወሰዳችሁ ፈተናውን እየሰራችሁ በውስጣችሁ ያለመቻል ስሜት፣ ተስፋ የመቁረጥ ስሜት ተሰምቷችኋል? ይሄ አንዱ ምልክት ነው። ፈተና በምትወስዱበት ወይንም በምታጠኑበት ጊዜ ብዙ ጊዜ ታዛጋላችሁ። የማዛጋት ኮንቲኒስ ፈተና የተፈተናችሁ ራሱ አንዱ ማዛጋት ራሱን ኮንቲኒስ መዛጋት አንዱ ምልክት ነው። በምናጠናበት ሰዓት የአንግዛይቲ ቴስት አንግዛይቲ ምልክት ነው። ፈተና እየወሰድክ ወይንም ፈተና እየወሰድሽ ኮንሰንትሬት ማድረግ ያቀታችኋል ማለት ፈተናውን እየተፈተናችሁ እያለን ፈተናው ላይ ጥያቄው ላይ ምርጫው ላይ ኮንሰንትሬት ማድረግ አለመቻል አንዱ ምልክት ነው። በፈተና ሰዓት እጅ ማላብ ያጋጥማል፣ የውስጥ እጅ ማላብ አንዱ ምልክት ነው። በፈተና ሰዓት የራስ ምታት፣ ማስመለስ፣ ራስን መሳት አጋጥሞታል። እንግዲህ በእነዚህ አሁን የዘረዘርኩላችሁ ሰባት ነጥቦች ቴስት አንግዛይቲ ወይንም ከቴስት ጋር በተገናኘ ምልክቶች ናቸው። ሶ እነዚህን ምልክቶችን በመረዳት እንዴት ነው ከነዚህ ከቴስት አንግዛይቲን ኦር ቴስት አንግዛይቲን ተቋቁመን ውጤታማ ልንሆን የምንችለው የሚለውን ነገር ደግሞ ቀጥሎ እናያለን። ሶ አሁን ከላይ ለጠቀስናቸው ጥያቄዎች መልሳችሁ አዎ ከሆነ ቴስት አንግዛይቲ አለባችሁ ማለት ነው። ሶ ከዚህ በፈተና ወቅት የሚያጋጥም የስሜት መደበላለቅ ለመውጣት ምን ማድረግ አለብን?
ወደሚለው سنመለስ የተወሰኑ ነጥቦችን ተቆማችኋለሁ። ትልቁና የመጀመሪያው ነገር ለፈተና በደንብ መዘጋጀት ነው። በደንብ የተዘጋጀ ሰው የስትረስ ሌቭሉ ዝቅተኛ ነው። ሶ በደንብ የተዘጋጀ ሰው ኮንፊደንት ነው ነገሮችን ለምሳሌ ሶ እነዚህ ነገሮች ተቋቁሞ ሰክሰስፉል ለፈተናውም ጥሩ ውጤት የማምጣት ባህሪ በብዙ ሴክተሮች ላይ ይታያል። ሶ በደንብ ከተዘጋጀን ፍራትና የጭንቀት ሌቭላችን ይቀንሳል። ምክንያቱም ዝግጅት ከምን ጋር ገናኛል? ከኮንፊደንስ ይጨምራል። ስለሆነም ከላይ የተቀሰናቸው ምልክቶች ላጋጠሙን ይችላሉ። ሶ የመጀመሪያውና ትልቁ በደንብ ፈተና መዘጋጀት ነው። ሁለተኛው ጥሩ እንቅልፍ ማግኘት። ጥሩ እንቅልፍ ከፈተናው በፊት ጥሩ ሰውነታችን አእምሯችን ጥሩ እንቅልፍ እንዲያገኝ ማስቻል ነው። ጥናቶች እንደሚያሳዩት በቂ እንቅልፍ አለማግኘት ከዚህ በፊት ያጠናናቸው ነገሮች እንዳናስተውስ ሊያደርገን ይችላል። ለምሳሌ ከፈተና ቀን በፊት ለ7 ሰዓት እንቅልፍ የተኙ ተማሪዎች ከዛ በታች እንቅልፍ ከተኙ ተማሪዎች የተሻለ ውጤት አስመዝግበዋል። ኢቭን 7 ሰዓት 8 ሰዓት 9 ሰዓት የተኙ ተማሪዎች ተኝተው ወደ ፈተና የገቡ ተማሪዎች የተሻለ 5 ሰዓት 4 ሰዓት ከተኙ ተማሪዎች የተሻለ ውጤት አስመዝግበዋል። ሶ ጥሩ እንቅልፍ አግኝተን ጥሩ ኢነርጂ ሰውነታችን ጥሩ ፊሊንግ ኖሮን ወደ ፈተና ብንሄድ ከላይ ቀደም ከዘረዘርናቸው ነገሮች ራሳችንን መጠበቅ እንችላለን። ሌላውና ሶስተኛው ቁርሳችንን መመገብ አለብን። ወደ ፈተና ቦታ በባዶ ወዳችን መሄድ የለብንም። ሶ ቀለል ያሉ የቁርስ አይነቶችን መጠቀም መልካም ነው። ፈተና ላይ ስንቀመጥ ሰው አእምሯችን በጣም ኢነርጂ ይጠቀማልና ያንን ነገር ደግሞ ለማድረግ በባዶ ሆዳችን መሆን የለበትምና ቀለል ያሉ ቁርሶችን ተጠቅመን ብንሄድ መልካም ነው። አራተኛው ቴስት አንግዛይቲ በሚያጋጥመን ሰዓት ፈተና እየተፈተንን አራተኛው ሜካኒዝማችን ሊሆን የሚችለው በጥልቀት መተንፈስ። አዝ ሚድል ኦፍ ዘ ቴስት እየሰራን ያለ አእምሯችን ብሎክ ሊያደርግ ይችላል፣ ፍሪዝ ልናደርግ እንችላለን። ሶ በዚህ ሰዓት ይህን ስሜት ከተረዳን በጥልቀት መተንፈስ በአፍንጫችን አየር አስገብተን ቀስ ብለን ከዛ በአፋችን ደግሞ ቀስ ብለን መውጣት። ይህንን ለአንድ ደቂቃ ሜቢ ለ45 ሰከንድ ለ30 ሰከንድ ብናደርግ ለውጡን እናየዋለን። እና በፈተና ሰዓት ቀድም የዘረዘርናቸው ምልክቶች ከተሰሙን ራሳችን ለማረጋጋት በጥልቀት መተንፈስ እንደ አንድ መፍትሄ ይመከራል። አምስተኛው በፈተና አንዳንዴ ቀድም እንዳልኳችሁ አእምሯችን መሃል ላይ ፍሪዝ ሊያደርግ ይችላል እና በዚህ ሰዓት ላይ ምንድነው ማድረግ ያለብን? ማሰማለ ከፈተናው ላይ ኮንሰንትሬት ማረጋቀቶን ማሰብ ሁሉ ልናቆም እንችላለን። ሶ በዚህ ሰዓት ላይ ምንድነው በተሰጠን የኤግዛም ፔፐር ላይ ማርጅኑ ላይ ጎን ላይ አእምሯችን ውስጥ ያሉ ነገሮችን መጻፍ ከሳብጀክቱ ከምንፈተነው የትምህርት አይነት ጋር በጎን ላይ መጻፍ። አንዳንዴ ያው እንደነገርኳችሁ አእምሯችን ብሎክ ይሆንና ፈዘን እንቀመጣለን። በዚህ ሰዓት ከመፈተኛው ሺት ጠርዝ ላይ አእምሯችን ውስጥ ያለውን ነገር ከሳብጀክቱ ጋር መጻፍ አእምሯችን ወደ ሺፍት እናደርግ አክቲቪቲያችን ሺፍት አድርገን ለተወሰነ ደቂቃ ከዛ ወደ ዋናው ኤግዛም እንትናችን እንመለሳለን ማለት ነው። ስድስተኛው በፈተና ሰዓት ከውስጣችን ያለውን አሉታዊ አስተሳሰብ ማስወገድ ነው። ለፈተናውን ስናየው እየተፈተነን እንዳለ ይሄን ባረግ ኖሮ ይሄንን ነገር አልችልም እኔ ዋጋ የለኝም ዋጋ ቢስ ነኝ እያሉ ይሄ አሉታዊ ለራስን ዝቅ አርጎ መመልከት ጉዳት ስላለው እነዚህ አሉታዊ አስተሳሰቦችን ውስጣችን ካሉ አዌር ሆነን እነዚህ ነገሮች ማስወገድና በፈተናው ላይ ብቻ ማተኮር መልካም ነው። ሶ እነዚህ ነገሮች ከፈተና በፊትም ሆነ
በፈተና ሰዓት የሚያጋጥመን የስሜት መደበላለቅ እንድንወጣ ሊረዱን ይችላሉ። ሶ እነዚህ ነገሮች እስቲ በውስጣችሁ ያዟቸው። በፈተና ሰዓት ስትቀመጡም ከፈተና በፊትም በውስጣችሁ ያዟቸው። ቻናላችንን ላይክ ማድረግ፣ ሼር ማድረግ፣ ሰብስክራይብ ማድረግ አይርሱ። መልካም ፈተና ይሁንላችሁ።